እና ክርስቲያኖች የሚያምኑት አንድ አምላክ ነውን የሚለውን ጥያቄ የተመለከተ የመጀመሪያው ክፍል ነው የምናመልከው አንድ አምላክ ነውን በጣም አስፈላጊ ጥያቄ ነው ክርስቲያኖች የሚለያዩበት ጥያቄና የተለያዩ ክርስቲያኖች የተለያዩ የእምነት አቋም የያዙበት ጥያቄ መሆኑን እውቅና መስጠትም አስፈላጊ ነው ይህንን ጥያቄ በተመለከተ የምትከተሉት መንገድ መጠነ ሰፊ ተጽዕኖ እንዳለው ልትረዱ ይገባል በሙስሊሞች መካከል ስኖር በነበረበትና የመስክ ስራ ሰራ በነበረበት ወቅት የነበረኝ አመለካከት አንድ አይነት አምላክ እንደምናመልክ ይመሰለኝ ነበር ስለ ጉዳዩ ብዙ ማልጨነቅም ነበር ስለ እና ስለ ማንነቱ ተነጋገር ከሙስሊሞች ጋር ስንቀራረብ እንደ ተግባራዊ ቅድመ ግንዛቤ ያ በጣም ትክክል ነው ከሙስሊሞች ጋር መጀመሪያ ስትገናኙ ማድረግ የሌለባችሁ ነገር ቢኖር አምላካቸው እውነተኛ አምላክ መሆን አለመሆኑን መከራከር ያጠቃል ነገር ግን አንድ አምላክ መሆን አለመሆኑን በተመለከተ ጥልቅ ጥያቄዎችን የጠየቅን እንደሆነ ቁርአንን ለአመታት ካጠናሁና በቁርአንና በመጽሐፍ ቅዱስ መካከል የሚገኙትን ልዩነቶች በደንብ ካጤንኩ በኋላ አንድ አምላክ መሆኑን በብዙ ወደ መጠራጠር መጥቻለሁ ከእነዚህ ምርመራዎች ያገኘዋቸውን ግኝቶችም ከእናንተ ጋር ካፈላለሁ ይህ ሙስሊሞች ከገዛ ጋር በተያያዘ ወይንም ደግሞ እግዚአብሔር ለማግኘት ካላቸው ጥማት ጋር በተያያዘ የሚጠይቁ ጥያቄ ነው አንድ ጊዜ ከስልምና የመጣ አንድ ሰው አገኘኝና እንዲህ አለኝ በእግዚአብሔር አምናለሁ ነገር ግን በእኔ አምላክና በስልምና መካከል ምክንያታዊ ማብራሪያ ልሰጠው የማልችለው ተቃርኖ መኖሩን ደርሽበታለሁ ስለዚህ ይህ ሰው እያለ ያለው በእግዚአብሔር አምናለሁ ሊናዬ ደግሞ እግዚአብሔር ምን እንደሚመስል ይነግረኛል የፍቅር አምላክ ወይም የእውነት አምላክ ነገር ግን ስልምናን ሳጠና የተለየ አምላክ ነው የማየው እዚህ ጋር ተቃር ይታየኛል ስለዚህ ይህንን እንዴት ነው ማደርገው ትክክለኛው አምላክ የትኛው ነው እያለ ነው አያን ሄርሲ አሊ እንደተናገረችው ሙስሊሞች ፍቅርን አምላክ እየፈለጉ ነው ነገር ግን አላህን እያገኙት ነው ያ እንዴት ሊሆን ይችላል ምንድን ነው እየሆነ ያለው የእግዚአብሔር ማንነት ጥያቄ እውነትንና ከእግዚአብሔር ጋር ኅብረትን ለሚፈልጉ ለሰዎች በጣም ማዕከላዊ የሆነ ጥያቄ ነው ወንጌልን በማሰራጨት ውስጥ ወሳኝ ጥያቄ ነው አንድ አይነት አምላክ ስለ አለማምለካችን ለማምለካችን እስልምና ምን ይላል የምንመለከተው የመጀመሪያው ነጥብ እርሱ ነው ቁርአን እንደሚናገረው አላህ የአብርሃም አምላክ ነው አብርሃም አይሁዳዊም ክርስቲያንም አልነበረም ነገር ግን ሙስሊም ነበረ ይላል ስለዚህ አላህ የአብርሃም አምላክ ነው ከዚህም አልፎ የአብርሃም ሃይማኖት እስልምና ነው ስለዚህ የአብርሃማዊ ሃይማኖት ስብሰባ ስታደርጉ ከስልምና እይት አንጻር አብርሃማዊ ሃይማኖት እስልምና ነው ምክንያቱም አብርሃም ሙስሊም ነበረና እንደ ስልምና የመጽሐፍ ቅዱስ ነቢያት ሙስሊሞች ነበሩ ሙሴ ሙስሊም ነበር አዳምን እኛ እንደ ነቢይ አናየውም ነገር ግን በስልምና እንደ ነቢይ ይታያል እርሱ ሙስሊም ነበር ሰለሞን ሙስሊም ነበር መጥሙቆ ዮሐንስ ሙስሊም ነበር ኢየሱስ ሙስሊም ነቢይ ነበር ደቀ መዛሙርቱ ሙስሊሞች ነበሩ በቁርአን ውስጥ እኛ ሙስሊሞች ነን ይላሉ ዮናስ ሙስሊም ነበር ይህንን የመናገሪያ ሌላኛው መንገድ ሰለሞን በኢየሩሳሌም ቤተ መቅረስን ገንብቶ ከሆነ መስጊድ ነበር ኢየሩሳሌም የስልምና ቅድስት ከተማ የመሆኗ ምክንያት ሰለሞን በዚያ መስጊድ ስለገነባ ነው እነዚህ ሁሉ ነቢያት ምናልባት አይሁዶች ሊሆኑ ይችላሉ ነገር ግን ሙስሊም አይሁዶች ናቸው ስለዚህ ቅሪቶቻቸው በሙሉ እስላማዊ ቅሪቶች ናቸው የስልምና ናቸው አንድ አምላክ ነው የምናመልከው የሚለውና የአብርሃም የይስቅና ያዕቆብ እምነት የመሐመድ እምነት ነው የሚለው የእስልምና የማዘን ድንጋይ ነው አንዱ የስልምና ሃይማኖት ነው ስለዚህ የመጽሐፍ ቅዱሱ እግዚአብሔር የቁራኑ አላ መሆን አለበት አንድ አምላክ ነው የምናመልከው ብሎ መናገር እስላማዊ አስተምሮ ነው ይሁዲነትና ክርስትና ስረ መሠረታቸው ስልምና እንደሆነ መናገር እንደዚሁ እስላማዊ አስተምሮ ነው መስራች ነቢያቶቻችን ሙስሊሞች መሆናቸው በእነርሱ በኩል እስላማዊ የነበሩ መጻሕፍቶች የሆኑትን መገለጦች ከእግዚአብሔር እንደተቀበልንና የተበረዝን ሙስሊሞች እንደሆነን ይታመናል መንገዳችንን ስተናል መጽሐፍቶቻችን ተዘበራርቀዋል ንጹሕ ሃይማኖት የለንም ያለን ብቸኛ ትክክለኛነት ትክክለኛ መገኛችን ከሆነ ከእስልምና መምጣታችን ነው ነገር ግን እስልምና የክርስትናና የይሁዲ ውርሶች እውነተኛ ወራሽ እንደሆነ ይናገራል በዚህ አመለካከት መሠረት እስልምና ኦሪጂናል ሃይማኖት ሲሆን ይሁዲነትና ክርስትና ክርሱን የተገኙት ክርስትናና ይሁድነት የተበረዙ ግኝቶች ናቸው መጻሕፍቶቻቸውም የተበረዙ ናቸው ነገር ግን ወደ እስልምና መመለስ የእነዚህ ብርዝ ሃይማኖቶች ተከታዮች ግዴታ ነው እስልምናና መሐመድን መቀበል ምክንያቱም መሐመድ የመጽሐፍ ቅዱስ ሃይማኖቶች ተስፋዎች ትክክለኛ ውራሽ ነውና እስልምና እውነተኛው ይሁድነትና እውነተኛው ክርስትና ነው በዚህ አመለካከት መሠረት ኢየሱስ ማን ነው በእስልምና ኢሳ በመባል ይጠራል የእግዚአብሔር ልጅ አይደለም እርሱን የእግዚአብሔር ልጅ ብሎ መጥራት ይቅርታ የሌለው ኃጢአት ነው ሰው ብቻ ነው ነቢ ነው እንደ ቁርአን እርሱ በመስቀል ላይ አልሞተም እንደ እርሱ የሆነ ነው የመሰለው የእስልምና ነቢይ ነው እንዲሁም አዲስ እንደሚናገረው ኢሳ ተመልሶ ሲመጣ መስቀሎችን ይሰባብራል እንዲሁም ጂዚያን ያስቀራል ይህም ማለት ዚማ ተግባራዊ አይሆነም ማለት ነው በዓለም ላይ ሙስሊም ያልሆነ ሰው ሆኖ መኖር አይቻልም ማለት ነው ኢየሱስ በሰይፉና በሰራዊቱ ይገድላል ቤተ ክርስቲያንንም ያጠፋል እያንዳንዱ ሰውም ሙስሊም እንዲሆን ያስገድዳል በስልምና የነገረ ፍጻሜ ወይም የዓለም ፍጻሜ እይታ ኢሳ የክርስትና አጥፊ ነው ብዙ ጊዜ ሙስሊሞች እንዲሉኛል ይሉኛል ኢሳ ተመልሶ ሲመጣ እያንዳንዳችሁን መንጥሮ እንደሚያወጣችሁና የመሐመድን ሸሪያ እንድትከተሉ እንደሚጣርቸው አታቁምን አንዳንድ ጊዜ ሙስሊሞች እንደዚህ ይላሉ እኛ ኢየሱስን እናከብራለን ስለዚህ እናንተ ለምን መሐመድን አታከብሩትም እምነትንም እንናገራለን አንዳንዴ እንዲህ በማለት መልሳለሁ ይህ የምትሉት ኢሳ መስቀልንና ቤተ ክርስቲያንን ሊያጠፋ የሚመለሰው ነው እርሱን የከማውቆ ኢየሱስ የተለይ ኢየሱስ ይመስላል ለዚህ ዓላማ የሚመጣ አይደለም ስለዚህ ስናጠቃልል ስልምና የሚናገረው እኛ አንድ አምላክ እንደምናመልክ ነው አምላክ በግልጽ በቁራን ውስጥ የተገለጠው አላህ ነው ስለዚህ ኢየሱስን በትክክል ለመከተል ከፈለጋችሁ ቁርንን አንበቡ ሙስሊምም ሁኑ ይህ መልእክት ክርስቲያኖችን ለማስለም ጠንካራ በሆነ ሁኔታ ጥቅም ላይ ውሏል ኢየሱስን የምትወዱ ከሆናችሁ ሙስሊም ሁኑ ምክንያቱም ኢየሱስን አታጡትም እርሱም በእናንተ ደስ ይሰኛል ምክንያቱም እርሱ ከሁሉ በላይ ሙስሊም ነቢ ነውና የክርስቶስን አምላክነት ወይንም ያንን ግራ አጋቢ የሆነውን ስላሴድ ማመን አይጠበቅባችሁም ዝም ብላችሁ ሙስሊም ብቻ ሆኑ በእርግጥ አንዳንድ ሰዎች ወደ እስልምና የሚለወጡት ኢየሱስን ስለሚወዱ ነው በእስልምና የዳዋ ተልኮ ክርስቲያን የሆነን ሰው ለማስለም የመጀመሪያው መነገር ያለበት ነገር እኛ የምናመልከው አንድ አይነት አምላክ ነው የሚል ነው ያ የእስልምና መልእክት የሚተላለፍበት ድልድይ ነው ስለዚህ ክርስቲያን የሆነን ሰው ለመለወጥ የመጀመሪያው እርምጃ ነው የአብርሃምን አምላክ ነው የምናመልከው የኢየሱስ ክርስቶስን አምላክ ነው የምናመልከው ከሚሉት ሐሳቦች ጋር እንድንስማማ ማድረግ እንድትቀበሉ የሚፈልጉት ያንን ነው ይህ ክርስቲያኖችን ወደ መጀመሪያው እምነታቸው የመጥሪያ መንገድ ነው ክርስቲያኖችን ወደ ስልምና መለወጥ እንዴት እንደሚቻል የሚያስተምር አንድ ድኅረ ገጽ አለ የመጀመሪያው ነጥብ አንድ አይነት አምላክ እንደምናመልክ ማሳመንን ይናገራል ይህንን አመለካከት በሚገባ የሚገልጽ የኒውዮርክ ነዋሪ ከሆነው ከሸሚም ኤ ሲድቂ የተላከ ደብዳቤ እንዲህ ይላል አብርሃም ሙሴ ኢየሱስና መሐመድ ሁሉም የእስላም ነቢያት ናቸው እስልምና የአሜሪካ ይሁዶ ወክርስቲያን ሙስሊም የጋራ ቅርስ ነው አስተውሉ የይሁዶ ወክርስቲያን ቅርስ አይደለም የይሁዶ ወክርስቲያን ወ ሙስሊም ቅርስ ወይንም አብርሃማዊ ትውፊት እንጂ በእርግጥ አክራሪ ሙስሊሞች ይሁዶ ወክርስቲያን እሴቶች ወይንም ይሁዶ ወክርስቲያን ክርስቲያን ሥልጣኔ የሚለውን አነጋገር አምርረው ይጠሉታል አብርሃማዊ ማንነት እንድንቀበል ይፈልጋሉ በዚያውም እስላማዊ ማንነት እንድንቀበል ማለት ነው ሲዲቅ እያለ ያለው በአሜሪካ ውስጥ እስላማዊ ማህበረሰቦች አሉ ሴታቸውም አብርሃማዊ ሃይማኖት ነው እርሱ እየተናገረ ያለው እስልምና የጋራ ቅርሳችን መሆኑን ነው እንደ ክርስቲያኖች እስልምና የጋራ ቅርሳችን ነው ምክንያቱም የምንከተለው ሙስሊም የሆነ ነቢይ ነውና ይህ ደግሞ ሁሉንም የአሜሪካ ህዝቦች የሚያስተሳስር በመሆኑ የእግዚአብሔርን መንግስት መመስረት የሶስቱም አብርሃማዊ የሃይማኖቶች ኃላፊነት ነው ስለ ሸሪያ ህግ ነው እያወራ ያለው እስልምና ዲን ነው የክርስቲያኖችና የአይሁዶች እምነት ወይንም የኑሮ ዘይቤ ነበር ነገር ግን እነርሱ በሰዎች ፈጠራ ምክንያት ሊያጡት ችለዋል አሁን ሙስሊሞች አይሁድና ክርስቲያን ወንድሞቻቸውንና እህቶቻቸውን ስለ መጀመሪያው እምነታቸው ሊያሳስቧቸው ይፈልጋሉ እነዚህ የታሪክ እውነታዎች ናቸው የእስላማዊት አሜሪካ ምን እንደምትመስል የተቀመጠ ራይ ሲሆን አይሁዶችና ክርስቲያኖች እርሷ ንውን ለማድረግ ለምን ከሙስሊሞች ጋር መተባበር እንዳለባቸው የሚናገር ነው የዚህ ክፍል መጨረሻ ነው